አመሰግናለሁ እንደምናላችሁ የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜና ነው ብለናል ከዜናዎቹ ጋር ጀማል ኢማም አብሪያችሁ ቆያለሁ በቅድሚያ በደቡብ ወሎ ዞን ከ109000 በላይ ለሚሆኑ ወጣቶች የሥራ ዕድል መፈጠሩን የዞኑ ሥራና ሥልጠና መምሪያ አስታወቀ ከራሳቸው አልፎ ለሌሎች ሥራ ፈላጊዎች የሥራ ዕድል እየፈጠሩ መሆኑን የሥራ ዕድል የተፈጠረላቸው ወጣቶች ተናግረዋል መረጃውን የዞኑ የመንግስት ኮሙኒኬሽን መምሪያ አድርሶናል ሰይድ አብዱ እንደሚከተል ያቀርባል በደቡብ ወሎ ዞን የተለያዩ ወረዳዎች ትምርታቸውን አጠናቀው ያለ ሥራ የተቀመጡና ከአረብ ሀገር የተመለሱ መንግስት ባመቻቸው የመስሪያ ቦታና የብድር አገልግሎት ተጠቅመው ወደ ሥራ የገቡ ወጣቶች በርካቶች ናቸው በዞኑ የሥራ ዕድል ከተፈጠረላቸው መካከል የደጎሎ ከተማ ነዋሪው አሳልፍ መኩሪያ መንግስት ባመቻቸው 720000 ብር መነሻ ብድር በመውሰድ ከራሱ አልፎ ለሌሎች የሥራ ዕድል መፍጠሩን ተናግሯል ወደ ሥራ የገዘን የገባው 720000 ብር ነው ያብር ለሁለት ነበር ከዛ ሁለታችንም አብረን እየሰራን እንዳለ ከዛ በኋላ ሁለታችን ደግሞ በራሳችን ተስማምተን ለየብቻ እንስራ እንደ ቅርንጫፍ አርገን ማለት ነው ያ ማለት 360 አካባቢ 370 አካባቢ እንደዛ ተከፋፍለን ያለንን ሀብት ከዛ ክፍያችን ሁለታችንም ለየብቻችን በየሶስት ወር ወደ ስራ ልንመለስ ወደዚህ እንትናል ማለት የራሴ የሚለው አሁን ብዙ ነገር አፍቻለሁ በስሬ ደግሞ ብዙ የስራ ድፈጥራለሁ ሌሎች በጃማ ወረዳ በተለያየ የሥራ ዘርፍ የተሰማሩት ሂሩት ከበደና ጣሴ ተስፋዬ በዚህ ዓመት መንግስት በፈጠረላቸው የሥራ ዕድል ራሳቸውን ለመለወጥ ጥረት እያደረጉ መሆኑን አስረድተዋል። አረብ ሀገር ሄጄ ነበር ተመላሽ ነኝ ሲስተር ደግሞ ኮሌጅ ምሩቅ ናት ሥራ ያላትም ሥራ አጥናት ወንድሜም እንደዛው እና ሶስታችንም ሥራ አጦች ነን ይህን ሥራ የጀመርነው በሥራና ሥልጠና ጽሕፈት ቤት አማካኝነት በሥራ አጥነት ተመልምለን እነሱ ባደረጉት ድጋፍ እዚህ ደርሰናል አሪፍ ነው ብዙ ለውጥ ለማምጣት እየጣርን ነው ሌቭል 4 በ2009 አካባቢ ነው የተመረኩት ከዛ በኋላ ከተመረኩ በኋላ ያው ቤተሰብ ጋር ነበር የቆየሁት ስራ አልነበረኝም እና የስራ ዕድል ፈጠሮች መጥቶ አደራጅተውን ስራ ዕድል እንዲፈጠርልን ተደረገ እዚህ አካባቢ ላይ ያለው ማህበረሰብ ያው ዳቦ ይፈልጋል ባሪፍ ሁኔታ ከማህበረሰቡ ጋር እየተገናኘን የሚያስፈልገውን ነገር አስተያየት እየተቀበል ባሪፍ እየሰራን ያለነው አሁን ስራው በጣም ቆንጆ ነው አሪፍ እየሰራ ነው የዞኑ ስራና ስልጠና መምሪያ ኃላፊ አቶ ደምስ እንድሪስ በበጀት አመቱ ከ130000 በላይ ወጣቶች የሥራ ዕድል ለመፍጠር ታቅዶ ለ109623 ወጣቶች የሥራ ዕድል ተፈጥሯል ብለዋል ለሥራ ዕድል መፍጠር የሚሆኑ ሀብቶችን በየደረጃ የመለየትና የማዘጋጀት ሥራ ሰርተን ወደ ሥራ የገባ ነው በዚህ መሰረት አሁን ባለን አሁን ያለና አፈጻጸም በጥቅሉ ኦልሞስት ወደ 109000 የሚሆኑ ወጣቶችን የሥራ ዕድል ፈጥረናል 109623 የሚሆኑ ወጣቶች የሥራ ዕድል የፈጠርንበት ሁኔታ ነው ይሄ በአጠቃላይ አፈጻጸሙ 84% ይሆናል ከዚህ ውስጥ ከ76000 በላይ የሚሆኑት በቋሚነት የተፈጠረላቸው ወጣቶች ናቸው ማኑፋክቸሪንግ ኮንስትራክሽን እንስሳት ሀብትና የገጠር ግብርና ዘርፎች ከ76000 በላይ ለሚሆኑ በቋሚነት የሥራ ዕድል የተፈጠረባቸው የሥራ ዘርፎች መሆናቸውን ኃላፊው ተናግረዋል 6221 ኢንተርፕራይዞችን በማቋቋም 154 ሚሊዮን ብር ተዘዋዋሪ ብድር ለሥራ ዕድል መፍጠሪያ አገልግሎት ላይ መዋሉንም መምሪያ ኃላፊው ገልጸዋል በተለይ ደግሞ ገጠር የትኩረት መስክ ብለን የለየናቸው ዘርፎች ላይ በብዛት ወጣቶችን የሥራ ዕድል የፈጠርንበት ሁኔታ ነው ያለው እንስሳት ላይ በብዛት ወጣቶችን የፈጠርንበት ሁኔታ ነው ያለው ይሄ ከባለፉት ዓመታት አኳያ ሲታይ በይዘቱም በጥራቱም የተሻለ እና በየደረጃው የጥራቱን የማረጋገጥ ሥራ እየተሰራ የመጣ ስለሆነ ከጥርጣሬም ከምንም ነፃ የሆነ ሥራ ዕድል የፈጠርንበት ሁኔታ ነው ያለው በደቡብ ወሎ ዞን የወገል ጤና ከተማ አስተዳደር ነዋሪዎች በመብራት መቆራረጥ ምክንያት ስራቸውን ለማከናወን በመቸገራቸው የሚመለከተው አካል መፍትሄ እንዲሰጣቸው ጠየቁ። በኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት ችግሩ የተፈጠረው በኤሌክትሪክ መስመሮች ዙሪያ የሚገኙ ዛፎች ባለመቆረጣቸው ምክንያት መሆኑን ጠቅሶ ይህን ችግር ለመፍታት እየተሰራ ነው ብለዋል። ተጨማሪውን አብረን እንከታተል።
በደቡብ ወሎ ዞን የወገልጤና ከተማ አስተዳደር ኗሪዎች ኮራሃ ጥቅምት ጀምሮ ከፍተኛ የኤሌክትሪክ ኃይል መቆራረጥ በስራቸው ላይ ከፍተኛ ጫና እንደፈጠረባቸው ለአማራ ሚዲያ ኮርፖሬሽን ቅሬታቸውን አቅርበዋል። ወጣት ሙሉ ዱቤና ፍሬዘር ወርቁ በብረታ ብረትና እንጨት ስራ ላይ የተሰማሩ የከተማ ኗሪዎች ሲሆኑ የኃይል መቆራረጡን ችግር እንዲህ ይገልጹታል። በማብራት ስር ችግር መንግስት 365 ቀን ነው ለኛ የሚያስከፍልም ማለት ነው። 365 ቀን አስቡ። እኛ ግን በወር 20 ቀንም ካገኘን ያውም እየተቆራረጠ 20 ቀን እንኳን ካገኘን ማለት ነው። ስለዚህ አሁን እስቲል እስካለው አሁን ድረስ ያውን ራሱ አራቀናችን አምስት ቀናችን ጭራሽ ትራንስፈርመን አፍሷል ተብሎ ስራችን ላይ ተጎታተብን። የደላንታ ህዝብ፣ የወገልጤና ከተማ ህዝብ አሁን እኛን በአመኔታ በዚህ ቀን ይደርስልኛል ብሎ እቃ አዞን ነው የምንሰራው። በማብራት ችግር ከወርም ከሁለት ወርም በላይ ይዘገያል እቃ። ስለዚህ ደንበኛም እያጣን ነው፣ ህብረተሰቡንም እያስቀየምን ነው። እኛም የረት ገቢ አተን ማብራት አለ ከሚባለው የለም ማለት ይሻላል። እኛ ግን አሁን ያልገባኝ ነገር በትክክል የምናድደው ሌሊት መጥቶ ሌሊት የሚሄደው ማን እያጠፋው ማን እየሰራው ነው? አቤቱታችንን እናቀርባለን፣ እንጠይቃለን። የመኪና ጥረት ምናምን እየተባለ ነበር ፊት የቆየው። አሁን ደግሞ ማብራት የራሱ መኪና መድቦለት አላቸው፣ ግን ችግሩን አናውቀው ነው መፍትሄ የሚሰጡ የት ቦታ ላይ እንደተበላሸ አናውቅም ነው ስንጠይቅ። አሁን ሰሞኑን እንኳ በመጥፋቱ ጠይቀን ነበር፣ አላገኘ ነው ብለን ነው ብልሽቱን ነው የሚል መልስ የሚሰጠን። ከዛ ውጭ ለማናገር ፍቃደኛም ማረዱ። የከተማ አስተዳደሩ ከንቲባ አቶ ተስፋዬ አለም ነው የኤሌክትሪክ መቆራረጥ ችግሩ በርካታ ተቋማት ላይ ከፍተኛ ተጽዕኖ እየፈጠረ መሆኑን ያነሳሉ። መብራት መቆራረጥ በጣም በሰፊው ነው እየገጠመን ያለው። ሆስፒታል ላይ እናቶች ማህበረሰቡ መገልገል አልቻለም። መድኃኒቶች መበላሸት እየታዩ ነው። የንግዱ ማህበረሰብ በተገቢው መንገድ ህብረተሰቡ ማገልገል አልቻለም። ሌሎች ተቋማትም በዚህ በችግር ውስጥ ነው ያለው። የመጠጥ ውሃም ከዚህ ጋር ተያይዞ ስለሆነ ያለው ህብረተሰቡ እነዚህ መሰረታዊ የሚባሉ ነገሮችን መገልገል ያልቻለበት ሁኔታ ነው። ለዞንም አሳውቀናል፣ ለዲስትሪክቱም አሳውቀናል። በባለሙያ ደረጃ ያለውን በእኛ በኩል ያለውን የሚፈቱ ነገሮች ለመፍታት ሞክረናል፣ ግን እስካሁን ያልተፈታበት መንገድ ነው። የነዋሪዎቹንና የከተማ አስተዳደሩን የቅሬታ ሀሳብ ይዘን ወደ ኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት አምርተናል። በዲስትሪክቱ የዲስትሪቢዩሽንና ኮንስትራክሽን ጥገና ስራ አስኪያጅ አቶ ኃይሌ ከበደ በሰጡ ምላሽ የኃይል መቆራረጥ ችግሩ ዋና ምክንያት መስመሮቹ በዛፍ ውስጥ ማለፋቸው መሆኑን ተናግረዋል። እንደሚታወቀው አሁን የበልግ ዝናብ እየዘነበ ነው። መስመሩ ቀደም ብዬ እንዳልኩት ረጅም ኪሎ ሜትር የሚመጣ ነው፣ ሙሉ በዛፍ ውስጥ ነው ያለው። እንግዲህ ኤሌክትሪክና ዛፍ በጣም የማይግባቡ ወይም አንዱ ለአንዱ እንትን ስለሆነ በዛ መልኩ ከፍተኛ ኃይል መቆራረጥ ደርሷል። ጋሸና ወይም ወገልጤና ላይ ደላንታ ወረዳ ላይ ሙሉ ለሙሉ ዛፍ እንዲያጸዱ አድርገናል፣ አጽድተዋል። ያልጸዳ ዛፍ ያለው ግን እነዚህ ቀደም ብዬ ያልኳቸው ኮን ወይም ዋድላ ወረዳ ላይ እና ዳውንት ላይ ከፍተኛ የሆነ ዛፍ ስላለ እነሱን አሁን ተነጋግረን እኛም በቦታው ከነገ ጀምሮ ተንቀሳቅሰን ከዚህ ያለው የስራ ክፍሎችንም በመያዝ ቦታው ላይ በመድረስ ከኃይል ማከፋፊያ ጣቢያ ኃላፊዎች ጋር፣ ኦፕሬተሮች ጋር፣ ከወገልጤና ስራ አስኪያጅ ጋር፣ ከዳውንት ስራ አስኪያጅ ጋር እንዲሁም ጋሸና ላይ ካሉት ጋር ሆነን ምንድን ነው ለዚህ ለኃይል መቆራረጥና ቶሎ ሪስፖንስ መስጠት ያልቻልንበት ወይም ምላሽ መስጠት ያልቻልንበት የሚለውን ሁላችንም በአንድ ተገናኝተን ቀጣይም ክረምት ስለሆነ ይህ ነገር እንዳይደጋገም ችግሩን ለመቅረፍ እየተንቀሳቀስን ነው ያለ ነው። ኃላፊው እንዳሉት የወገልጤናና የደላንታ ወረዳ ማህበረሰብ ዛፎቹን ቆርጦ ለአገልግሎት ምቹ ቢያደርግም በዳውንትና በኮና አካባቢ ችግሩ ባለመቀረፉ በቀጣይ ቀናት ስራዎች ለመስራት እንቅስቃሴ ተጀምሯል ነው ያሉት። በተለይ ዳውንትና ኮን ከፍተኛ የሆነ ዛፍ ነው ያለው። እኛም በአካል ሂደን ማየት ከነሱ መረጃ በተጨማሪ እኛም በአካል ሂደን ማየት ስላለብን አይተን ከሁሉም ከሚመለከታቸው የስራ ኃላፊዎችና ባለሙያዎች ጋር በቅርቡት ምን ተነጋግረን ችግሩን ለመቅረፍ ከነገ ጀምሮ እንቅስቃሴያችን የሚሆን ይሆናል ማለት ነው። የፕላስቲክ ቆሻሻ በአግባቡ ካልተወገደ በሰው ልጅ ጤናና በከባቢ አየር ላይ ጉዳት እንደሚያደርስ በወሎ ዩኒቨርሲቲ የስነ ህይወት መምህርና ተመራማሪው ዶክተር አያሌው ታለማ ተናገሩ። ማህበረሰቡ ያገለገሉ የፕላስቲክ ቁሶችን በአግባቡ ማስወገድ እንደሚገባው የታሸገ ውሃ መያዣ የፕላስቲክ ንግድ ላይ የተሰማሩ የደሴ ከተማ ነዋሪዎች ጠይቀዋል። ሪፖርተራችን ከድራሊ በዚህ ዙሪያ ተጨማሪ ዘገባ አለው።
ወይዘሮ አታላ ደምስና አቶ ዋሱ ደሳለኝ በደሴ ከተማ አራዳ ክፍለ ከተማ አካባቢ ኗሪ ሲሆኑ በከፍተኛ ደረጃ ያካባቢ ብክለት መንስኤ የሆነውን የታሸገ ውሃ ማያዣ ፕላስቲክ ንጽህናውን በጠበቀ መልኩ በመሰብሰብና ከሰብሳቢዎች በመግዛት ለተለያዩ አገልግሎቶች መልሶ ጥቅም ላይ እንዲውል በመሸጥ ተጠቃሚ መሆናቸውን ተናግረዋል። በቁጥር ነው የምንገዛው፣ በቁጥር ነው የምንሸጠው። ናርጎ ፈላጊ ነው፣ ለዘይት ፈላጊ ነው። ይሄ ደግሞ ለውሃ እኛ የምንለየው ነገር ዘጋለ ነጥብ 6 እና 0.5 የምንለው ነገሮች አሉ። የምንለያቸው የሚጠቅሙትን ነገር ነው የምናነሳው። አሁን ይሄ ፒውር ነው እንደምታየው። ይሄን አሁን ለውሃል፣ ለላርጉ፣ ለተለያዩ ነገሮች ይሆናሉ። ለአንድ ውሃ አሁን እቺ 500 ግራም ትባላለች። እሷን አሁን አንድ ብር እንገዛለን፣ 2 ብር ይሸጣል። በቁጥር ነው የምንገዛው፣ በቁጥር ነው የምናስረክበው። ምናልባት የሚያወዛው ፕሮግራም ብዙዎች ነገር ሳንቲሙን ላልባሌ ነገር ላይ ስለማውለው እንጂ ይሄ ነገር በጣም ቀላል ነገር አለ። አሁን እሷ ብዙ ልጆች ታስተምራለች፣ ልጅ ደራለች፣ ሌላ ስራ የላት እና ይሄ አሪፍ ነገር ነው። በስፍራው ያገለገሉ ፕላስቲኮችን ሲገዛ ያገኘሁት ወጣት አቡበከር ከተማው በተለምዶ ሃይላንድ የሚባሉት የፕላስቲክ ጠርሙሶች ተፈላጊ ስለመሆናቸው ይገልጻል። በዋናነት እኛ የምንጠቀመው ይህንን ላርጎ አሉ፣ በእንትን የሚመረቱ በበርሜሎች የሚመረቱ ላርጎች አሉ። እሱን ለገበያ ነው የምናቀርበው እና ተለያዩ ወረዳዎችም ላይ የሚላካለ። አሁን እኛ በብዛት እዚሁ ሰኞ ገበያ ነው የምናመርተው። እስከ ወረዳ ድረስ የሚላኩ የላርጎ ምርቶች አሉ። ለዚያ በቅጅ የሚሸጡ ለነሱ ነው። በቁጥር ነው የምንገዛው። አሁን እዚያ የገዛ ነው እስከ 1500 እንገዛለን። ያገለገሉ ፕላስቲኮች በአግባቡ አለመወገዳቸው በደሴና ሌሎች አካባቢዎች ብክለት እያስከተለ እንደሚገኝ ገልጸው ማህበረሰቡ የፕላስቲክ ጠርሙሶችን አወጋገድ ማስተካከል እንዳለበት ይመክራሉ። ቡንቶ ውስጥ ያስገቡታል፣ ያንን ይዘጋዋል። ያ ቲቦ ከዘጋው ከፈነዳ ህዝብ በሽታ ነው የሚመጣው። እነኛን ሰዎች አሁን እኛ እንታደጋለን። ተው ሰብስቤም እስከ መምጣት ድረስ የሚደርስበት ታይም አለ። የማይጠቀሙት ሁሉንም ልቅም እያደረገው በየቦታው አድርገው መጀመሪያ ኬሻ ላይ ቆጥረው መሬት የሚጥሉት ጥቅም ላይ ሳንቲም፣ ይሄ እንደ ቆሻሻ ከመጠቀም መጀመሪያ በቃ አድርገው ይጠቀሙት ቆሻሻ ነው ብሎ ከሚበክሉ ብዬ አስባለሁ። የፕላስቲክ ቆሻሻን መልሶ ጥቅም ላይ የሚያውል ቴክኖሎጂ በአቅራቢያቸው ቢኖር የበለጠ ተጠቃሚ እንደሚሆኑና ብክለት እንደሚቀንስም ተናግረዋል። በወሎ ዩኒቨርሲቲ የስነ ህይወት ትምህርት ክፍል ኃላፊ መምህርና ተመራማሪ ዶክተር አያሌው ታለማ የፕላስቲክ ቆሻሻ ለረጅም ጊዜ ሳይበሰብስ ስለሚቆይ በሰው ልጅ ጤናና በከባቢ አየር ላይ ጉዳት እንደሚያደርስ ያስረዳሉ። ምናልባት 10 ሺህ ዓመት ይሁን 1 ሺህ ዓመት ይሁን በፍጹም ሊበሰብስ አይችልም። ባዮዲግሬደብል አይደለም ማለት ማይክሮ ኦርጋኒዝሞች በልተውት እንደ እንጨት ወይም እንደ ሳር ሊያበሰብሱት አይችሉም። ስለዚህ ችግሩ ዘላለማዊ ነው የሚሆን። ፕላስቲኩ መሬት ውስጥ በሚቆዩበት ጊዜ የተለያዩ ጋዞች ይለቃል። እነዛ ጋዞች ደግሞ ለአየር ንብረት ለውጥ ወይም ክላይሜት ቼንጅ የምንለው ማለት ነው ከፍተኛውን አስተዋጽኦ ይኖራቸዋል። ካርቦን ዳይኦክሳይድ፣ ሚቴን የመሳሰለ ጋዝ ወደ አየር ይለቃሉ። እንደገና እዚሁ መሬት ላይ ስታየው ደግሞ ለብዙ ጊዜ ከቆየ የሰው ልጆችን ጤና ማህፀን ውስጥ ያሉ ህጻናትን በከፍተኛ ሁኔታ የሚጎዳ ነው። ካንሰር ሊያመጣ ይችላል። አካለ ስንኩል ሊያደርግ ይችላል። የአእምሮ ዘገምተኛነት ሊያመጣ ይችላል። የቆዳ ችግር ሊያመጣ ይችላል። ይህን ያህል ጉዳት እንዳለው ለህብረተሰቡ ማስተማር ቀዳሚው ጉዳይ ነው ያሉት ዶክተር አያሌው ቆሻሻ በአይነቱ ተለይቶ መወገድ እንዳለበት ገልጿል። በየቤቱ ዌስት ሶርቲንግ ይባላል። ወይም ዌስት ሶርቲንግ ማለት ቆሻሻ መለየት ነው። መለየት ማለት ምንድን ነው? ፕላስቲክ ዌስት ለብቻ አለ፣ ማይበሰብሱ ለብቻ፣ እንደገና ደግሞ የሚበሰብሱ ኦርጋኒክ ዌስት ወይም የምግብ ተረፈ ምርቶች የሽንኩርት ልጣጭ ሊሆን ይችላል፣ የድንች ልጣጭ ሊሆን ይችላል፣ ጎመን ሊሆን ይችላል። እነዛ ከምግብ የሚተራረፉ ምግቦችን ለብቻ የማድረግ ኦርጋኒክ ዌስት ለብቻው ይሆናል ማለት ነው። ከዛ ደግሞ አዘር ዌስትስ ብለን ወረቀት ሊሆን ይችላል፣ ሌሎችን ደግሞ ለብቻ እናደርጋለን ማለት ነው። የማይበሰብስ የፕላስቲክ ቆሻሻን ለማስወገድም መፍትሄ ያሉትን ጠቁመዋል። ፕላስቲክ ዌስት ደግሞ እንደ ኢትዮጵያ ምን መደረግ ይቻላል ብትለኝ፣ ሪሳይክሊንግ ካምፓኒዎች አሉ። አዲስ አበባ ሂጄ ጎብኝቻለሁ እኔ አዋሳም ደብረ ዘይትም በአካል ሂጄ አይቻቸዋለሁ። ካምፓኒው ይገዛል። ገዝቶ ምንድን ነው የሚያደርገው? ይፈጫል ማለት ነው። ከፈጨ በኋላ ወደ ሌላ ፕሮዳክት ለመቀየር ወደ ጣሊያን ነው የሚላከው። ስለዚህ ከኛ የሚጠበቀው ምንድን ነው? መሰብሰብ ነው ማለት ነው። እንደ ችግሩ ግዝፈት ማህበረሰቡ፣ መንግስትና ተቋማት ትኩረት ሰጥተው በቅንጅት እንዲሰሩም ዶክተር አያሌው አሳስቧል። የተከበራችሁና የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናችን እየተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ጀማል ኢማም ነበርኩኝ። በያላችሁበት ጤና ይስጥልን።